ከደቂቅ እስከ ደቂቅ ዓለማችን ዘምራለታለች። የዓለማችን ቁጥር አንድ ሰው እሱ አሃቂ ሳይሆን ዕውቀት ነው። የሰው ልጅ ህይወት በሱ ዕውቀት ስር ወድቃለች። ሌላም በተላላቅ ፍልስፎችና የሀገር መሪዎች ብዙ ተብሎለታል ተዘምሮለታል። እሱ ግን እንዲህ ብሎ ተማሪዎችን ይመክራል። በውዳሴ እንዳትደክሙ፣ በስራ ግን አምልኩ። ወጣት ሆኜ የምደሰትበት ነገር ቢኖር ማንም ስለኔ ጉዳይ ሳይል ባንዲት ቦታ ተቀምጬ የራሴ ስራና ምርምር ማድረግ ነበር። ያ ስራ አሁን እንዳተረፈልኝ ተመልከቱት። ካይሁድ ቤተሰብ የተገኘውና በትውልድ ጀርመናዊ በዜግነት አሜሪካዊ የሆነ ታላቁ ሳይንቲስት አልበርት አይንስታይን እንዳንዳንዶቹ የዓለማችን ተጽዕኖ ፈጣሪዎች ሁሉ በልጅነቱ በትምህርቱ ደካማ የሚባል ተማሪ ነበር። በኋላም በጣሊያን ፖሊቴክኒክ ትምህርት ቤት ገብቶ ለመማር የመግቢያ ፈተና ወስዶ የወደቀ ስለመሆኑ ታሪክ ነግረናል። የዛሬው የክኝታችን ትኩረት የሆነው የአቶሚክ ኢነርጂ ቀመር ጨምሮ ከ300 በላይ የምርምር ስራዎችን ለዓለም ያበረከተና የ1945 የኖቤል ሽልማት አሸናፊ ሰው አልበርት አንስታይን ነው። እስከ ዛሬ በምድር ላይ ሲኖር ለአንድም ቀን አለ ብዬ አስቤው የማላውቀው ነገር እግዚአብሔር ነው የሚለው አንስታይን የቅርብ ጓደኛው አይሁዳዊ ሄይል ፍሪድማን የአይሁድ ዘር ሆነ በእግዚአብሔር አለማመንህ ምናልባት መጽሐፍ ቅዱስ ያለማንበብ ውጤት ይሆናል በማለት ለጻፈለት ደብዳቤ ደግሞ የላከለት መልስ መጽሐፍ ቅዱስ ያነበብኩት ኮፒውን ነው፣ በሙሴ የተጻፈ ኦሪጂናሉ ካለ እባክህ ላክልኝ። በእግዚአብሔር መኖር የማላምን ሃይማኖተኛ መሆኔን ግን አሁንም የረሳው አይመስለኝም ብሎታል። አይንስታይን ሲበዛ ብቸኝነቱን የሚወድ ሰው ነበር። የሰዎች ወዳጅነት ጊዜያዊ እንደሆነ ተረድቻለሁ፣ ስለዚህም በሙቀቱ ላለመቃተል በቅዝቃዜውም ላለመንቀጥቀጥ ርቄ መኖርን መርጫለሁ። ያን ጊዜ የሙቀት መጠኑ መካከለኛ ይሆናል ይላል ታላቁ ሰው። ስዊዘርላንድ ፖሊቴክኒክ ትምህርት ቤት ሲቀላቀል የመጀመሪያ ሚስቱን ሚሊቫ ማሪክን ተዋወቃት። በትዳር ሲቆዩ ሃንስ እና ኤድዋርድ የተባሉ ልጆች ቢያፈሩም ከ17 ዓመት የትዳር ህይወት በኋላ ሊለያዩ ችለዋል። አንስታይን እንደሚለው በትዳር 17 ዓመት ሲቆይ ብዙ ነገሮችን ለመረዳት ሲችል ሚሊቫ ግን ሚስጥር እንደሆነችበት ቀርታለች። በመጀመሪያዋ ሚስቱ መለየት እጅጉን የተጎዳው አንስታይን ከሁለተኛ ሚስቱ ኤድሳ ጋርም አስደሳች የሚባል የትዳር ህይወት ሳያሳልፍ በሞት ተለይተዋለች። ይህ ክስተትም ከሰው ርቆ ለመኖሩ እና ለብቸኝነት ህይወቱ መንገድ ከፋሽ ነበር። በኋላም ለጋብቻ የነበረው አመለካከት በከፍተኛ ጥላቻ የተሞላ ነበር። በዚህ ምክንያት ሁለቱ ሚስቶቹን የዓለምን ህዝብ በሚሊዮን ቀርጥፎ ከበላው አንደኛውና ሁለተኛው የዓለም ጦርነትና የሞት መልአክ ከሆነው ሂትለር እኩል አነጻጽሮ ከሁሉም መትረፉን እንዲህ ሲል ይገልጻል። ከሁለት ጦርነት፣ ከሁለት ሚስት፣ ከሂትለር ተርፌያለሁ። በሁለተኛው የዓለም ጦርነት መገባደጃ አካባቢ ኦገስት 6 እና 9 1945 በሁለቱ የጃፓን ከተሞች ናጋሳኪና ሂሮሺማ ላይ ያረፈው ወፍራም ብትር በአውዳሚነቱ ወደር የሌለው በሰው ልጆች ታሪክ ውስጥም እንዳይደገም እንዳይረሳ ተብሎ ፋይሉ የተዘጋ ቢሆንም አሁንም ድረስ በእነዚህ ከተሞች የሚወለዱ ልጆች ጤና ችግር ጉዳቱን ዘመን ተሻጋሪ አይረሳ ያድርጎታል። ታዲያ ከዚህ ውድመትና አሳዛኝ የታሪክ ክስተት ጀርባ ደግሞ የአንስታይን እጅ ስራ ውጤት የሆነው አቶሚክ ኢነርጂ አለ። እርሱ ግን በጊዜው እንዲህ አለ፣ እኔም ማውቀው አንድም የአቶሚክ ቦምብ አለመስራቴን ነው። ሰዎች መስራታቸውን ግን ሰምቻለሁ። እኔ አቶሚክ ኢነርጂን ቀድሜ ባላገኘው ኖሮ ጀርመኖች ማግኘታቸው አይቀርም ነበር።
بزي مگين تاچو يسون زر كونجو انيانن لميلوت اندمار رقاقجا يتاكمو بتنبر من البات يني ستات President Roosevelt يانيو United States President مالتونو يا اتوميك بومبن دي سراسي تاييكين مفرمي نبر بمالت يا اتوميك انرجي جينيتو للمات انجي لتفات اندال نبرا بمكلس راسو النزع لموتات مكروال በስተመጨረሻ አንስታይን አፕሪል 16 1955 የሞተ ሲሆን ከመሞቱ በፊት ሲናገር ፍላጎቴ ራይሳይ እንዲቃጠል ነው ይሄን ያልዝብ በቁም ካመለቀኝ በቃኛል ከሞትኩ በኋላ ደግሞ አጥንቴን እንዲያመልክ አልፈልግም ይለናል መደነቅም ሆነ መወደድ ፍጹም የማይወደውና ዘወትር ከከንፈሩ ፒፓ የማይለየው ሰው አልበርት አንስታይን መልካም ቀን